بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، لو إسلام كاستمر بقوة قبارات أندو التزام الصدق مع الناس ከሰውስ ጋር ባለ ግንኙነት እውነተኞች መሆን ነው። እውነተኝነት ተወዳጅ ነገር ነው። አላሁ ተባረከ ወተዓላ በቁርአን ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين ይላል። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله بتقوى አዙናል ግዴታዎችን እንድንፈጽምና እሱ የከለከለን ነገራቶች ደግሞ ወምኑ እንድንከለከል አዟል። اللهم فرو وكونوا مع الصادقين كونتኞች ጋር ሆኖ ይላል። እኛውነተኞች እንድንኖርም ከውነተኞች ጋርም እንድንሆን ከነሱ ጎን እንድንሰለፍ አላህ ተባረከ ወተዓላ አዘናል። ወሩይ عن رسول الله صلى الله عليه وسلم انه قال نبيو عليه الصلاه والسلام بحديث من مالታቸው ተዘግቧል ان الصدق يهدي الى البر اونተኝነት اونት ወደ በጎ ተግባር ይመራል ወደ በጎ ነገር ይመራል وان البر يهدي الى الجنه በጎ ነገር ደግሞ ወደ ጀነት ይመራል وان الرجل لا يصدق عند ሰው እውነት ይናገራል አሉ حتى يكتب عند الله صديقا ደጋግሞ እውነት ሲናገር ከአላህ ዘንድ እውነተኛ ተብሎ ይመዘገባል ስለዚህ ከአላህ ዘንድ እውነተኛ ተብሎ መመዝገብ ደግሞ ትልቅ ክብር ነው ይሄን ክብር እናገኘው እውነተኞች ስንሆን ነው መናገር ያለብን ሐቅ ነው መናገር ያለብን እውነት ነው ومما جاء عنه عليه الصلاه والسلام እንዲሁም ነብዩ عليه الصلاه والسلام ከገለጹት መካከል ምንድነው ያሉት فإن الصدق طمأنينة እውነት ያረጋጋል ይላሉ እውነት መረጋጊያ ነው እውነት የሚናገር ሰው ምንም አይነት ስጋት አይኖርበትም ቀልቡ የተረጋጋ ልቡ የተረጋጋ ነው የሚሆነው والكذب ريبة ውሸት ደግሞ ሐሰት ደግሞ ይሄንን መረጋጋትን ይነሳል ይላሉ። ሪብል ቀልብ ውስጥ አለ መረጋጋትን ያመጣል። ስለዚህ ቀልባችን የሚረጋጋው እውነትን ስንናገር ነው። ከዛ ውጪ ግን ሐሰትን የምንናገር ከሆነ ቀልባችን አይረጋጋም። وجاء عنه ايضا عليه الصلاه والسلام አሁንም ነብዩ عليه الصلاه والسلام ምን አሉ? انه قال لابي ذر الغفاري ابو ذر الغفاري لتبالوت لتلاقوا الصحابي منالو سلاساتشو سيجلصو ما اقلت الغبراء ولا اظلت الخضراء على رجل اصدق لهجه من ابي ذر مريت التشكمتش مالو سمايم طلال هونهچم كابو ذر يبلطه صادقا كابو ذر يبلطه የበለጠ ሷዲቅ ሰው እውነተኛ ሰው መሬት አልተሸከመችም ሰማይም ጥላል ሆነችለትም ይላል ነው ይህ ማለት የተፈለገበት አቡ ዘር ረዲየላሁ ዐንሁ እውነተኛ ሰው መሆናቸው መግለጽ ነው እውነተኛ ሰው ነበሩ ሐቅን የሚናገሩ ሰው ነበሩ ሙሉ እውነተኝነትን ያገኙ ታላቅ ሰው ናቸው واما حديث ان المؤمن لا يطبع على الخيانه والكذب حديث الله يتجلص النبي عليه الصلاه والسلام من يلالو المؤمن مؤمن هنا سو لا يطبع على الخيانه والكذب يعني ما تبربرنا سوتين ما تالل ما تبربرنا وشت يسو تفطرو ايهونلتن لمدا درغو يزوم يلالو ايه اونتاوي هنا مكاتوم اونتني هنا مؤمن ايه مغلجو ادلام حسته ويم دغمو سوتين ما تبربر اند لمدا درغو يزم ከዚህ ነገር መቆጠብ ይኖርበታል ማለት ነው። ይህ ደግሞ ሐሰት የሚባለው ነገር ፋሽን በይንል በሻር በሰው መካከል እጅግ በጣም የተስፋፋ ነገር ነው። ከዚህ ነጻ የሚሆኑት እጅግ በጣም ውስኖች ናቸው። ስለዚህ እኛውነትኞች መሆን አለብን መከተል አለብን እውነትን ነው። እንዲህ ሰዎችን ማስተማር አለብን ሐቅና እውነትን ነው። ብዙ ወላጆች እንደሚያድርጉትን መከተል የለብንም። አንዳንድ ወላጆች ግን ከልጅነት ልጆቻቸውን አሰተ ውሸት ያስተምሯቸዋል። እንዲህ ተከስተዋል እንዲህ ሆኖ እንዲህ ይመጣል እንዲህ ይዳል ይላሉ። ስለዚህ ይሄ ተገቢ አይደለም።
እኛ እውነተኞች መሆን አለብን ከልጆች ጀምሮ ማስተማር አለብን እውነት ነው ማለት ነው ሌላው ዲናችን ካስተማራቸው በጎ ተግባራት አንዱ ተጀንቡል ግይበቲ ሐሜትን መራቅ ነው ሐሜት በዲናችን የተወገዘ መጥፎ ነገር ነው قال الله تعالى ولا يغتب بعضكم بعضا الله تبارك وتعالى بوزيش آية عندو ليلانيون اندياما أزوال ولا يغتب بعضكم بعضا عندو ليلانيون ما مات اللبات هي هامية الجيوة أمت فونا غرس لهنا لزينو أزي قتلو الله تبارك وتعالى هي ما مات من هالأسكف نغر مهونون يقلزو أيحب أحدكم أن يأكل لحم أخيه ميتا فكرهتموه إلى يعني عند تشوف يوندمون يموتون ريساون سقا مبلات يودالن دي إلى يودالن فكرهتموه ينت تألو تالله تشوف إلى قديه بأتعام جيه بأتعام بميقر مهوني تاي تقلس أنا مكرياتهم أزي آيا وست كتملكت إيه متفو تقبار أسيافي بهونا بمتفو نقرنا يتمسلو ተመስሎ ተገለጸው ይሄ ምንድነው የወንድምን ስጋ መብላት እጅግ በጣም በጣም በምንጠላው ነገር ነው የተገለጸው አንደኛ የወንድም ስጋ መሆኑ ይሄ ብቻ አይደለም ሌላው ሰው ሳይሆን መብላት ይወዳሉ እየተባለው ወደኛ ወደ ራሳችን አስጠግቶን ፍዕሉ ነው የተገለጸው أيحب أحدكم لي تبالو عندكوه يودال لندين يتبالو سلازي عند هولنيام هولاتشنم يون دموشاتشنن سيقابلو بالنبال جيك بات أمزاقناي نقرنا ميوانو كزيه بلت أدق موتا قلسو من تبلونو ميتان يموتا هونو مكنياتم سيموت يبلت أي كابدال سلازي إيه متفو يهونو هاميت جيك بات أم أس إيافي بهونا هوني تاني تقلسو ምንድነው የተፈለገበት ይሄንን መጥፎ ተግባር ይሄንን መጥፎ ነገር እንደማታደርጉ ሁሉ ሐሜትንም መፈጸም የለባችሁም ማለት ነው ለዚህ ቀታዳ رضي الله عنه من يلالو كما تكره ان وجدت جيفتا انت تنب ካገኘህ መንገር ላይ የሞት እንስሳ ካለ ይሄን ነገር እንደምትጠላ ሁሉ ምደወደተን ከይሄ የሞት እንስሳ ከመሆኑም በላይ تل يموت أبتن أن تأكل منها يهن أن تل يوت أبتن يموت ينسى سقا مبلات أن دمتت على هلو أن تأكل كذلك فكره كما لحم أخيك يوان دمهن سقا مطلات ينو ربها اللي لالو سلزي بزي هوليتا إنيا وان دمو تشاكين نبا مدفو ماوتات يلب النمارتنا طيبي هاميت يتوقز مهنون كاوكن يه هاميت من مالتنا النبي صلى الله عليه وسلم هميتنا اسم الكتو سيقلز أمني لالو أتدرون ما الغيبة لصحبه وچين هميت من اندهوانا تهك ألا تشوه نبلو تأيق واتشو الله ورسوله أعلم لصحبه وچين الله أنه ملك تنيا ويوكت إنيا نوك أمالو النبي صلى الله عليه وسلم من الوچو ذكرك أخاك بما يكره واندمهن بميت ألاو نقر موسات نوالو يعني بميت ألاو نقر موسى السبال السبال اللبات بوتا ينسلو نبي صلى الله عليه وسلم صحابوش يا رسول الله إن كان في أخي ما أقول الوحشو إيه نقر يما وصو نقر كون دميلا يالا نقر كهو نسال وحشو يعني نبي صلى الله عليه وسلم إن كان فيه ما تقول فقد اغتبته وإن لم يكن فيه فقد بهته والوحشو يحديث ترجم كافتك ويتابع لنا ما لسلم بسم الله والحمد لله والصلاة والسلام على رسول الله وبزي حديث نبي عليه الصلاة والسلام من رجل صحابه إن كان فيه ما تقول فقد اغتبته يمتلو نغر سلا يلك هنا يهنو هميت ميبالا والو يلبت النغر كوصه فإن لم يكن فيه فقد بهته يلبت النغر كهنا جنس لو اندمه يمتوره ايه بوتاني يبالا يلبت المجعن ميبالا والو ينو قدي هميت ميبالا يعني ذكرك أخاك المسلم بما يكره مما فيه في خلفه عند مؤمن هنا ونوند محشنن ويمهتاشنن السو يلل السو يلبت النغر ይምና ይወሳበት የሚጠላው ነገር እሱ በሌለበት ቦታ ሆኖ ማውሳት ነው አይሚት የሚባለው
እሱ ያለበት ከሆነ ነው ሀሜት የሚሆነው። አንዳንድ ሰዎች ሀሜት ነው ሲባሉ ምን ይላሉ? አይ ይሄማ እሱ ያለበትን ከሆነ ያወሳውት ይላሉ። ያለበት ከሆነ ነው ሀሜት የሚባለው። ነብዩ አለይሂ ሰላቱ ወሰለም ለሱሐባዎች የገለጹትም ይሄ ነው። ሀሜት የሚባለው ያለበትን ነገር ስናወሳ ነው። የሌለበት ከሆነ ቦታን ይባላል። ስለዚህ አንድ ሙእሚን ወይ ሙስሊም ቢወሳ የሚጠላበት ነገር እሱ በሌለበት ቦታ ሆነን ስለዚያ ነገር የምናወሳ ከሆነ ይህ ሀሜት ይባላል ማለት ነው። ይህ ነገር ፊት ከጀርባ ከሆነ እሱ በሌለበት ቦታ ከሆነ ነው ሀሜት የሚባለው። እሱ ባለበት ቦታ እሱ ስለሚጠላው ነገር ካወሳን ይህ ሀሜት አይባልም። ወንጀል ነው ወይ ወደሚለው ከመጣን አዎ ወንጀል ነው። ስያሜው ሀሜት ባይባልም ላኪን ይህ ነገር ወንጀል ነው። ምክንያቱም ሙስሊምን ኢዛ ማድረግ ማስቸገር ስላለበት ሙእሚንን ማስቸገር የተጠላ ነው በሸሪዓችን። ይህ ወንጀል ላይ የሚጥል ነገር ነው። ስለዚህ ይህ ነው ሀሜት የሚባለው። ይህ ሀሜትን መጠንቀቅ ይኖርብናል ማለት ነው። እኛ የሙእሚኖች መገለጫችን የሀሜት ሊሆን አይገባም። እኛ ሙእሚኖች የታዘዝነው ሸሪዓችን ያመለከተን ምንድን ነው? አንድ ሙእሚን ላይ የሆነ ነውር ከተመለከት ይህን ነገር እሱ ከዚህ ነገር እንዲቆጠብ ይመከራል። በምክር እንጂ በሀሜት አይደለም የታዘዝነው፣ ይመከራል እንዲያስተካክል፣ ይህን ነገር አታድርግ ይባላል። እኛ ቀጥታ እሱን መምከር ካልቻል ወይም ደግሞ እኛ ብንመክረው የማይቀበል አይነት ሰው ከሆነ የእሱ ምክሩን ሊሰማ ወደሚችለው ሰው ነው የምንሄደው እንጂ እገሌ ይህን ሰርቶ እገሌ ይህን አድርጎ እየተባለ አይወራም። ኢላ በሙስሊሞች ላይ ዶረር የሚያመጣ ከሆነ ጉዳት የሚያመጣ ከሆነ ያኔ ከእና የማይመለስ አይነት ከሆነ ህዝቡን እናስጠነቅቃለን። ከዚህ ውጭ ግን ሙእሚን ላይ የታየው ገመና ወደ ውጭ አይወጣም። ይህ ስለዚህ በሙእሚን ላይ በአንድ ሙእሚን ላይ ያለን መጥፎ ነገር ቢወሳበት የሚጠላውን ነገር ስለዚህ እሱ በሌለበት ቦታ ማውሳት ነው ሀሜት የሚባለው ብለናል። ቦታን ግን በተቃራኒ እሱ የሌለበትን ነገር መጫን ነው። ይህ ደግሞ ከሀሜትም የበለጠ ወንጀል ነው። ሌላኛው እጅቴናቡ ነሚመቲ ወሲያየት ቢልሙስሊሚ ቢገይሪ ልሐቅ ሊኢዛኢሂ ሙስሊምን እጅቴናቡ ነሚመቲ ነሚማን መራቅ። ነሚማ ማለት ነገር ማመላለስ፣ ከአንድ ሰው ወደ ሌላ ሰው ሁለት ሰዎችን ለማጋጨት ብሎ ነገር ማመላለስ፣ ይህ የተወገዘ ነው በዲናችን። ይህን መራቅ ይኖርብናል። ወሲያየቲ ቢልሙስሊሚ ቢገይሪ ልሐቅ ሊኢዛኢሂ እንዲሁ ሙስሊምን ለመጉዳት ብሎ ስልጣን ወዳላቸው ሰዎች እየሄዱ ነገር መስራት፣ እገሌ እንዲህ ነው ይህን እያደረገ ነው እያሉ ሙእሚኖች እንዲጎዱ ማድረግ፣ ይህ በሸሪዓችን የተወገዘ መጥፎ ነገር ነው። ወአን ነቢይ ሰለላሁ አለይሂ ወሰለም ላ የድኹሉ ልጀነተ ቀታት። ነቢዩ አለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ላ የድኹሉ ልጀነተ ቀታት፣ ነገር የሚያመላልስ እና ሰዎችን የሚያጋጭ ሰው ይህ ሰው መጀመሪያ ጀነት ከሚገቡ ሰዎች አይሆንም ይላሉ። ምክንያቱም ይህ ወንጀል ስለሆነ እንዲዘገይ ያደርገዋል። ቀታት ማለት ይህን የተፈለገበት ነማም ማለት ነው። ያኔ ወደ አንደኛው ይሄዳል። እገሌ እንዲህ ብለሃል ይለዋል። ስለአንተ እገሌ እንዲህ ብለዋል ይላል። ከዛ እሱ በንዴትም ሊሆን ይችላል የሆነ ነገር ሲናገር ወደ ሁለተኛው ሰው ይመጣና አይ እገሌ እኮ ስለአንተ እንዲህ ሲል ሰማሁት ይላል። አሁንም እሱ የሆነ ነገር ሲል ወደዚህኛው ይመጣል። በዚህ መልኩ ሰዎችን ማጋጨት የተወገዘ ነው። ነቢዩም ሰለላሁ አለይሂ ወሰለም በዚህ ሐዲስ የገለጹት የዚህ አይነት ስራ የሚሰራ ሰው መጀመሪያ ጀነት ከሚገቡ ሰዎች አይሆንም። ሙእሚን ሙስሊም ሆኖ ቢሞትም እንኳን መጀመሪያ ጀነት ከሚገቡት ሙእሚኖች አይሆንም። ወሲያየቱ ቢልሙስሊም ሌላኛው ደግሞ ሙስሊም ላይ ጉዳት እንዲመጣ ወደ ስልጣን ወዳላቸው ሰዎች እየሄዱ ነገር መስራት ነው። ይህ ማለት ነቅሉ ኸበሪሂ ኢላ መሐሊ ዚ ሱልጣኒን ሊኢጣዒ ዶረሪ ቢሂ፣ ባለስልጣናት ወዳሉበት ቦታ ሄዶ ገሌ እንዲህ ነው እያሉ እየተናገሩ እሱን ለመጉዳት መሞከር ነው። ሚን አልቀትል ፈማዱነሁ ያኔ ወደ ግድያ በሚያደርስ መልኩ ሊሆን ይችላል፣ ወይም ከዚያ ባነሱ እሱን አዛ በሚያደርጉ ነገራቶች በሙሉ ጉዳት እንዲደርስበት መሞከር ነው። ይህን የሚያደርግ ሰው ዘንቡን ዓዚሙን ዒንደላህ እጅግ በጣም ከባድ የሆነ ወንጀል ነው። ففي التوراة ما أخبر به رسول الله صلى الله عليه وسلم تفسيرا لقول الله تعالى في القرآن إخبارا عما أنزله الله تعالى على موسى الله تبارك وتعالى بموسى لموسى عليه السلام كورد الله تشو نقرات وش مككل سلازيه سيقلسو نبي صلى الله عليه وسلم يفسر من لالو ولا تمشوا ببريء إلى ذي سلطان ليقتله لا تمشوا ببريئنا لو بنصحان ينصحان سميزاتشو هتيدو إلى ذي سلطان
ስልጣን ወዳላቸው ሰዎች አትሄዱ ሊقتለሁ እንዲገሏቸው ንጹሃንን እንዲገሉ ብላችሁ ወደ ባለ ስልጣናት ነገር ለመስራት አትሄዱ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ከባድ ወንጀል ነው። አማ ዚክሩ ስለዚህን መጠንቀቅ ይኖርብናል ማለት ነው። ምክንያቱም ከባድ ወንጀል ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም የዚህነት ነገራቶችን እንድንረቅ በተለያዩ አሐዲቶች አስጠንቅቀዋል። ከነዚህ መካከል ምንድነው የገለጹት? ወመን ቃበል ሙስሊሚን ሙቃመ ሪያእን ወሱምዓቲን አቃመሁ ﷲ ተዓላ የውም አልቂያመቲ ሙቃመ ሪያእን ወሱምዓህ ይላሉ። አንድ ሰው ራሱን ከፍ ለማድረግ ብሎ ወንድሙን ዝቅ የሚያደርግ ከሆነ ሙስሊም የሆነውን ሰው ዝቅ አድርጎ የሚጫነው ከሆነ ራሱን ከፍ ለማድረግ ብሎ ሙእሚኑን ያዋርዳል በመጥፋው ሰለገሪኩ እንዲ ነው ይላል። የሆነ ነገር ባገኘበት ቁጥር እሱን ወንድሙን ዝቅ አድርጎ ራሱን ከፍ ለማድረግ ሲል መጥፎ ነገራቶችን ስለሱ የሚያወሳ ከሆነ ይሰው በቂያማ ቀን አላሁ ተባረከ ወተዓላ ከህዝብ ፊት ያዋርደዋል አሉ። እንግዲህ በቂያማ ቀን የሚሰበሰበው ሰው ወስነ ሰው የሚባል አይደለም። ከሰይዱን አደም አለይሂ ሰላም ዘመን ጀምሮ እስከ ቂያማ የሞቱ ሰዎች በአጠቃላይ ሁሉ ይሰባሰባሉ። ከዚህ ፊት ነው እንዲወረድ የሚደረገው። አንተኮ በዚህ በዚህ ቀን እገሌ የተባለውን ሰው ራስህን ከፍ ለማድረግ ብለህ አዋርደሃል ይባልና እሱ ይወረዳል። ስለ ውርደቱ ደግሞ የሚከፋው ያኔ ነው። በቂያማ ቀን የሚከሰተው ውርደት እጅግ በጣም የከፋ ነው። ስለዚህ ይህንን መጠንቀቅ ይኖርብናል ማለት ነው። ራሳችን ከፍ ለማድረግ ብለን ራሳችን ደረጃ ለማስጠበቅ ብለን ሌሎችን ዝቅ ማድረግ የለብንም። ሙእሚንን ሰው ከፍ እንደውም ሁስኑ ዘን በማድረግ ይህ ሰው ከኔ በለጠ ከአላህ ደረጃ ከአላህ ዘንድ ደረጃ ይኖረዋል የሚል እምነት ሊኖረን ይገባል። እኛ ሙእሚን ሙስሊም ላይ መጥፎ ነገር እስካልተመለከትን ድረስ መውገዝ የለብንም ማለት ነው። ይሄ ነው ሸሪዓችን ያዘዘው። ከዚህ መስመር ከወጣን በመካከላችን ያለው ሁኔታ እጅግ በጣም እየተራራቅን ነው የምንሄደው፣ እየተከፋፋል እንሄዳለን። ይህ ተገቢ አይደለም። ተገቢው እርስ በራሳችን ስንከባበር ነው። جعلني الله واياكم من الذين يستمعون القول فيتبعون احسنه